ሄሎ ሄሎ፣ ጤና ይስጥልኝ። እንዴት ናችሁ? እንዴት ዋላችሁ? እጄን እንደምታዩት ይሄ እጅ ቢሰበር ወይም ወለም ቢል እንዳይንቀሳቀስ ማድረጊያ በዶክተር የታዘዘ ነው። እዚህ በምዕራቡ ዓለም የተሰራ እኛ ሀገር ግን ምንድነው ልሰራ ይህንን ቪዲዮ ልሰራ ያነሳሳኝ ባለፈው ኢትዮጵያ በሄድኩ ሰዓት እጁን ወለም ብሎት ይሁን ተሰብሮ ይሁን አይደል ነው ከአንድም ሁለት ሶስት ሰው እንደዚህ በገመድ አስሮ እንደዚህ አንገቱ ላይ ያንጠለጠለ ሰው አይቼ ጀስቲ ነው እንደዚህ በቃ በገመድ ታስሮ አንደኛ እንዲህ ማድረጉ ምንድን ነው ሰርኩሌሽኑን ብሎክ ያደርገዋል። እጁ ያብጣ ደምና አየር ወደ ስለማገኝ ቶሎ አይድንም። ሁለተኛው ዶክተሩን እንዳስቀመጠው ወይም ወጌሻው እንዳስቀመጠው አጥንቱ በተሰካበት ቦታ ላይ እንዲቆይ ምንም ይረዳው ነገር የለም። ሰው ይህንን እንዴት ሞደፊክ ልንሰራ እንደምንችል አስቤ ነው። ይህን ችንቻው እዚህ በኢንሹራንስ ካለ 50 ብር 60 ብር ቻርጅ ያደርጋል። በግል ብገዛው 30 ብር 30 ዶላር በ41 ሺህ ብር ገደማ ማለት ነው ምታወጣለች። ግን ማንም ሰው ኢትዮጵያ ውስጥ አንድ ጨርቅ ሰፊ ወይም በእጁ የሚሰፋው ሰው ሊሰፋት የሚችላት ነገር ነች። እና ካለቀ ከተቆረጠ የሱሪ እግር ወይም የሹራብ እግር መስራት አንችልም። ይሄን ነገር እንችላለን። እስቲው ቆረጥ ነው እና ምን አረግ ነው ይህንን ስንቆርጠው ይሄንን የቱታ እግር ስንቆርጠው እንዲህ ይሰጠናል። ሰምሃው ራፍሊ እንደዚህ ቆረጥኩት። መሀል ላይ አሳምራችሁ መስራት ከፈለጋችሁ ትችላላችሁ። ከዛ በተቆረጠ ውስጥ እጅን ማስገባት እና በኋላ በኩል እንደዚህ በጀርባ አድርጎ ማሰሪያ ማበጀት። አሁን ደግሞ ባለው በተፈጠረው ሲቹዌሽን በሀገሪቱ ውስጥ ባለው ቀውስ የተነሳ ብዙ ሰዎች ወጌሻ የሚያዩ ሰዎች እጃቸው የተጎዳ በጥይት የተመታ ነው፣ ስራም እየሰሩ በጦርነት ምክንያት እንትን ያሉ ሰዎች ይኖራሉ። እቺም ፋንሲ እንድታምር አድርጎ መስፋት ይችላል። ማንም ሰው ግን አላይመንቱ ሰውየው ዶክተሩ ወይም ወጌሻው እንዳስቀመጠው ጠብቆ እንዲቀመጥ እንዲያለ ጨርቅ ነው መሆን ያለበት። ጀስት ሴም ቲንግ ችኛ እንደምትሰጠው ሴም ቲንግ ብቻ ያው ጥራቱም ተመሳሳይ ነው፣ ግን መልኩ እንደዚህ ላያምር ይችላል። ግን እንደዚህ ነው መሆን ያለበት ጨርቁ። ፕሊዝ ማንም ሰው ይህን ቪዲዮ ያየ ሰው ሼር አድርጉ ለሰንባሪ ወይ ካያችሁ አሳዩት። ሰው እዚህ ጋር ብታስረው ቅድም እንዳልኩት የደም ዝውውሩን ነው ብሎክ የምታደርገው። ያ ምን ያደርገዋል? እጁ እንዲያብጥ ሊጠቁርም ይችላል። የሚጠቁር ከሆነ በጣም ዳንጀር ነው። እንደውም እሱ በጣም ላስት ስቴጅ ደርሷል ማለት ነው። እንዲህ ነው ሚዲየሙ መሆን ያለበት። እንደዚህ ፍላት ነው ይሄኛው መሆን ያለበት። አየር ቢያንስ ሁለት ጣት ማስገባት የሚችል ነው። ይሄ በጣም ቦርቃቃ አድርጌዋለሁ። ሁለት ጣት ለማስገባት የሚያስችል ክፍተት ፈጥራችሁ መስፋትም ወይም ማሳጥሮ መቁረጥ ይቻላል። እንደዚህ በጣም ወደ ታይ መውረድ የለበትም። እንዲህ በጣም መሰቀል የለበትም። ፕሌን ስትሬት ተደርጎ ነው መያዝ ያለበት። እንግዲህ የቀድሞ ወታደርም ይሁን ሲሰርቅም ይሁን ወድቆም ይሁን ጉልበት ስራ ሲሰራ ቢሆን እጁ ወለም ያለው የተሰበረ ሰው ሐኪም ካየ በኋላ ወጌሻ ካየ በኋላ መሆን ያለበት አይዲያሊ እችኛዋ ነች መሆን የነበረባት። እችትና እዚህ ጋር ቁልፍ አላት ማንጠልጠያ፣ ያው ያንን ለማስመሰል ነው። ሞደፊክ ለመስራት የሞከርኩት የግድ 1200 ብር ማውጣት የለበትም አንድ ሰው። እችን ተራ ጨርቅ ማንም ሰው ለስራ ቢልም ይሰራታል። ሀገር ውስጥም ባትሰራትም ቤት የግድ በገመድ ማነቅ የለብህም እጅህ። እቺን ነገር ለመስራት አሁን ስታያት እንዲሁ ደስ ትላለ። ግን በጨርቅ ማንም ሰው መስራት ይችላል። ሰው በገመድ ማነቅ ቁስሉ ወይም የተሰበረው አጥንት እንዲድን ምንም አይረዳውም። ወጌሻ ስትሄድ እንደገና ያበላሸኸውን አሁን ያበላሸኸውን ነው የሚያስተካክል። የመዳኛ ጊዜውን ያራዝመዋል ማለት ነው። ትናንሽ በጣም ጥቂት የምትለው ነገር በጣም በተለይ እድሜው የገፋ ሰው ከሆነ የመዳኛ ጊዜው በጣም ስለው ነው የሚሆነው። እንደ ወጣት ቶሎ አይሆንም። ወጣት ቶሎ ቢድንም ተጣሞ ይድናል ማለት ነው። እጁ ተጣጥሞ ነው የሚገጥመው እንጂ ፕሮፐርሊ በቦታው እንደተቀመጠው አላይን ተደርጎ እንደተቀመጠው ስለማይድን ያንን ለማስጠበቅ ነው ይሄ አላይመንቱ የሚያስፈልገው ማለት ነው። ሰው እቺ ነገር ተጠቀሟት፣ ትረዳለች።
የግድ ሰርጀሪ ማሳየት መቻል የለብኝም ወይ መኪና ባየር ላይ ስነዳ ማሳየት ኢስ ቬሪ ኢምፖርታንት ነው። በተለይ ልጅ ሆነህ እንደዚህ ተጎድተህ ከሆነ ትልቅ ኮንክ በኋላ ነው የምታውቀው። እጅ መጣመሙን ከዳነ በኋላ ነው የምታውቀው ማለት ነው። ያ ደግሞ ምንም ማድረግ አይቻልም። እንደገና ሰብረው ፊክስ አያደርጉ። የተለያዩ ሊሚቴሽን ይኖረዋል። ልጅህ አንግሉ የሚዞርበት አንግል ሊሚት ይኖረዋል። እንደ ተፈጥሮ አይሆንም። ያንን ለመከላከል አስ ማች አስ ፖሲብል እቺ ትንሽዬ ጨርቅ ናት፣ ፕሊስ ስሯት፣ ተለማመዷት። አንድ ሰው የተጎዳ ሰው ካለ ሰርታችሁን ቢሆን ስጡ። መስራት የማይችል ሰው ከሆነ ወይ አሳዩት። አንዴ ብታሳዩት በጨርቅ እንዲያስሩ። በጣም ጎረምሶች፣ እኔ ኢትዮጵያ እጅ ያየሁት በጣም ጎረምሳ የሆነ ሰው እንደዚህ አስሯት፣ እቺ አስሮ እንዲያንጥልጥሉ። ተሰብሮ ሊሆን ይችላል፣ አብጦ ታየዋል። እርዱ፣ ሼር አርጓት፣ ተባበሩ። በጣም ነው የማመሰግነው። Have a wonderful day. መልካም ሙሉ ማለቴ ነው። ባባይ